የማክሮ ኢኮኖሚ ማሻሻያውን ተከትሎ በአዲስ አበባ ከተማ ሲታዩ የነበሩ ህገወጥ የዋጋ ጭማሪዎች አሁን ላይ መረጋጋት እየታየባቸው ነው ብሏል የአዲስ አበባ ንግድ ቢሮ። ማሻሻያውን ተከትሎ በመዲናዋ በሚገኙ ከ400,000 በላይ በሚሆኑ ነጋዴዎች ላይ የክትትልና ቁጥጥር ስራ ተሰርቷል ያለው የአዲስ አበባ ንግድ ቢሮ ከዚህ ውስጥ ህገወጥ ተግባር ፈጽመዋል ተብለው በተለዩ ከ1,600 በላይ ነጋዴዎች ላይ አስተዳደራዊ እርምጃ እንደተወሰደ ነው የገለጸው። ሀና አብደታ በጉዳዩ ላይ ተጨማሪ ዝርዝር ዘገባ አላት፣ ዘነበ ኃይሉ ያቀርበዋል። ከቅርቡ የማክሮ ኢኮኖሚ ፖሊሲ ማሻሻያ ጋር በተያያዘ በአዲስ አበባ ከተማ የገበያውን ሁኔታ የሚከታተል ግብረ ኃይል ተቋቁሞ እየተሰራ ነው መባሉ የሚታወስ ሲሆን ግብረ ኃይሉ በዋናነት ግንዛቤ በማስጨበጥ ተግባራትን ሲከውን እንደቆየም ሲገለጽ ነበር። ከዚህ ጎን ለጎን ህገወጥ ነጋዴዎች ላይ ክትትልና ቁጥጥር እያደረገ እንደሚገኝም ተጠቁሟል። በዚህ መሰረት አጠቃላይ በአዲስ አበባ የሚገኙ ነጋዴዎች ላይ በተለይ በዋናነት ለማህበረሰቡ ለምግብነትና በየዕለቱ ጥቅም ላይ የሚውሉ ምርቶችን በሚያቀርቡት ላይ ቁጥጥር ሲያደርግ መቆየቱን ነው የከተማዋ ንግድ ቢሮ የገለጸው። የኢኮኖሚ ማሻሻያ ሪፎርሙን መሰረት በማድረግ ያው ለሚዲያ ዲክለር በተደረገ ማግስት ጀምሮ በሁሉም ፕሮዳክቶች ላይ ከውጭ ኢምፖርትድ ጉድስም የሀገር ውስጥም የሚመረቱ ምርቶችም ላይ እንደዚሁ ዋጋ መጨመር፣ ምርት መደበቅ፣ ዝርዝር ያለ መለጠፍ እና ከዛም በዘለለ ወደ 16 አይነት ጥፋቶች አሉ። ያው በመደበኛ አሰራራችን የምንከተለው ዞሮ ዞሮ ግን ከዚህ ከሪፎርም ማሻሻያ ጋር ተያይዞ እነዚህ ችግሮች ጎላ ብለው ይታዩ ስለነበረ በሁሉም ፕሮዳክት ላይ ይህንን መልክ ለማስያዝ እና ስርዓት ለማስያዝ ክትትል ቁጥጥር ስራዎችን ሰርተናል። ግብረ ኃይሉ ቁጥጥሩን ለማድረግ የአዲስ አበባ ንግድ ቢሮ በመደበኛው ስርዓት የሚያከናውነውን የቁጥጥር ስልት በመጠቀም ከሸማቾች ማህበራት ጋር በመተባበር እንዲሁም ማህበረሰቡ በ8588 ነጻ የስልክ መስመር በሚያቀርቡ ጥቆማ መሰረት ክትትል ሲያደርግ መቆየቱ የተነገረ ሲሆን ይህም ከጸጥታ ኃይሉና ከሌሎች ባለድርሻ አካላት ጋር በጥምረት እየተከናወነ መሆኑ ተገልጿል። በተደረገው የክትትልና የቁጥጥር ስራም ህገወጥ ድርጊቶችን ሲፈጽሙ ተገኝተዋል በተባሉ ነጋዴዎች ላይ እርምጃ መውሰዱን ቢሮ ተናግሯል። ያለን ነጋዴ እንደ አዲስ አበባ ከ400,000 በላይ ነው። በጣም ብዙ ነጋዴ አለ። ሁሉም ተቋማት ላይ ክትትል አድርገናል። የበር ለበር ክትትል አለን። ከዛ በዘለለ አዲስ አበባ አጎራባች በሆኑ ክልሎች ወይም የኦሮሚያ ክልልና የሸገር ሲቲዎች አሉ፣ አዲስ አበባን እንደምታውቁት የከበቧት ማለት ነው። እዚህ የሚደረገው ቁጥጥር ምርት የሚያሸሽበት ሁኔታዎች እንዳይኖር ከኦሮሚያም ጋር እንደዚህ በመቀናጀት አብረን መጋዘኖችን ቼክ የምናደርግበት ከዛ ቁጥጥር ሲደረግ ወደዚህ እንዳይመጣ ከዚህ ቁጥጥር ሲደረግ ደግሞ ወደዛ እንዳይሄድ አብረን ተቀናጅተን ስራዎችን እየሰራን ነው የምንገኘው ማለት ነው። እስካሁን በጥፋት ውስጥ የተገኙት 1,600 እንደዛ አካባቢ ናቸው ማለት ነው። እነዚህ ከአጠቃላይ ነጋዴ አንጻር በጥፋት ውስጥ የተገኘው ቁጥር በጣም ዝቅተኛ ነው። ይህ ቁጥጥርና እርምጃ እንዳለው ነው። ታዲያ አንዳንድ ምርቶች በማከፋፈያ ኖረው በችርቻሮ ሱቆች ግን ዋጋው ጨምሯል በሚል እንደማይኖሩ የኢቢኤስ አዲስ ነገር መመልከቱን በመግለጽ ጥያቄ ያቀረብንላቸው ምክትል ቢሮ ኃላፊዋ አሁን ላይ በዋጋ ረገድ መሻሻሎች መኖራቸውን በመጥቀስ ምላሽ ሰጥተዋል። ኢኮኖሚ ማሻሻያ ሪፎርም ተከትሎ ያልጨመረ ፕሮዳክት የለም ብያለሁ። ለዛ ነው አሳማኝም ያልሆነ ወይም ደግሞ ምክንያታዊ ያልሆነ ዋጋ ጭማራ ነበረ ብለን የተነሳ ነው ማለት ነው። ለምሳሌ የዘይትን ካየን በመደበኛው 1,050-1,100 እንደዚህ ሲሸጥ የነበረው 400 ብር እንደዚህ ኮስት ከፍ አድርጎ እስከ 1,500-1,600 የመሸጥ አይነት ፍላጎቶች ነበሩ መጀመሪያ ላይ። አሁን ክትትል ቁጥር ካደረግን በኋላ ዛሬም ወርደሽ ብታይ መርካቶ አካባቢ ላይ 9,30 እንደዚህ 1,150 እስከዛ ድረስ ሄዷል ማለት ነው። እና መውረድ ችሏል። ይህን ስራ እንዲቀጥል ነው እያደረግን ያለ ነው ማለት ነው። በሌላ በኩል በነጋዴዎች ላይ እየተወሰዱ ናቸው ከተባሉ አስተዳደራዊ እርምጃዎች ውስጥ አንዱ ሱቆቹን ማሸግ ቢሆንም ወደ ህጋዊ አሰራር ሊመለሱ ፈቃደኛ ሲሆኑ ግን ሱቃቸው እየተከፈተላቸው መሆኑን ምክትል ቢሮ ኃላፊዋ ቅድስት ስጦታው ተናግረዋል። እየተከተልን ያለ ነው አፕሮች ምርትን ወደ ገበያ እንዲያስወጣ ማድረግ ነው እንጂ አሽጎ ለዘላለም ማስቀመጥ ትክክል ነው ብለንም አናስብም። እንደዛም እያደረግን አይደለም። አሁን ላይም ኦፕሬሽን በወሰድንባቸው ያው አስተዳደራዊ እርምጃ ነው። ከማስጠንቀቂያ ማሸግ፣ ንግድ ፍቃድ እስከ መሰረዝ የሚባለው አስተዳደራዊ እርምጃ ነው። ከዛም አለፍ ካለ ወደ ህጋዊ እርምጃም ጭምር ይወሰዳል። ሞር አግሬሲቭሊ እየገባን ያለ ነው ግን ማስተማር፣ ወደ ህጋዊ ሲስተም የማስገባት ጉዳይ ስለሆነ የሚታዩ ብልሽቶች ካሉ ደረጃውን ጠብቀን ማስጠንቀቂያም ማሸግም መሰረዝም ድረስ እንሄዳለን። ቀደም ያነሳሁት ፊገር አሁን ላይ ሁሉም ታሸጓል ማለት አይደለም። ገብረ ኃይሉም እያየ እየወሰነ
ለዛ ዝግጁ ከሆኑ ከኢኮኖሚ ማሻሻያ ሪፎርም በፊት ሲሸጡበት በነበረው ዋጋ ምክንያታዊም ስላልሆነ ተመልሰው በዛ ዋጋ መሸጥ ፍላጎት ያሳዩትን እየታየ እየተከፈተላቸው ነው ያለው። ይህ በእንዲህ እንዳለ መንግስት የገበያውን ዋጋ ለማረጋጋትም ሆነ አቅርቦትን ለማሳደግ በሚያደርገው የቁጥጥር ስራ በዋናነት እያተኮረ ያለው ዝቅተኛ ደረጃ ላይ ያለውን ነጋዴ ነው የሚል አስተያየት ይደመጣል። ይህን መነሻ በማድረግ ጥያቄ ያቀረብንላቸው ምክትል ቢሮ ኃላፊዋ ህገወጥ ከሆነ ማንኛውም አካል ላይ እርምጃ ይወሰዳል ብለዋል። እንደ መንግስት የህገወጥነት እንትን ገደብ የለም። ህገወጥ ከሆነ ማንኛውም አካል ላይ እርምጃ ይወሰዳል። መርሃችንም ሆነ ያለበት ይሄ ነው። ያደረግነው ያለነው ብዬ ማስበው ይሄ ነው። ያ ማለት ግን ያልደረስንባቸው እና አክሽን ያልተወሰደባቸው ሰዎች ቶታሊ የሉም ልል አልችልም። እንደዛ ልደፍር አልችልም። አሁን እንደ አዲስ አበባ ለምሳሌ የምናቃቸው ነጋዴዎች አሉ። ቀደም ያልኩሽ ፊገርን እዛ ውስጥ አስመጫለ ቸርቻሪ ነጋዴ አለ፣ ጅምላ ነጋዴ አለ። ጥፋተኛው ነው እስከተገኘ ድረስ ህጉም ለሁሉም ስለሚሰራ አክሽን እንወስዳለን ማለት ነው። በሌላ በኩል ከክትትል ባለፈ መንግስት ሁሉንም ገበያ በመቆጣጠር ዋጋ ማውጣት አይችልም ያሉን አላፊዋ፣ በመሆኑም የአትክልትና የሰብል ምርቶች ዋጋን ለማረጋጋትና ምርቶችን በቀጥታ ለማህበረሰቡ ለማቅረብ እንዲቻል መንግስት ባዘጋጀው የገበያ ማዕከላት አምራቹና ጅምላ አከፋፋዩ በቀጥታ እንዲገባ እንደተደረገ ነግረውናል። በዚህም አምራቾቹ ከመደበኛው ገበያ ከ15 እስከ 20 በመቶ ቀንሰው እንዲሸጡና የቅዳሜና እሁድ ገበያ ነጋዴዎችም ከነዚሁ እንዲገዙ በማድረግ ብሎም ዋጋ በመተመን ማህበረሰቡ በተመጣጣኝ ዋጋ ምርቶችን እንዲያገኝ እየተደረገ ነው ተብሏል።